ሰላም ጠና ይስጥልኝ የወሪት ትምህርት ተከታታዮች እንደምናላችሁ እንደምስንበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሪት ትምህርት ክፍል በፋሲካ ምሽት ስለምንማረውና ለልጆቻችን ደግሞ ስለምናስተላልፈው የፋሲካ ታሪክ ትምህርት ነው ማለት ነው ከፋልፈ ከጀምሮ የሚቀጥል ይሆናል እንግዲህ ይህ አጋዳ ወይም በፋሲካ ምሽት ያው ፋሲካን የምንጀምረው አባዲም ሀይኑ ለፓሮ በምጽራይም ባይወፅኑ አሸም ኤሎኬኑ ሚሻም ብያድ ከዘካ ውብዝሮያ ንጡያ በማለት ነው እንግዲህ ይህ ማለት እኛ በግብፅ ምድር ባሪያዎች ነበርን ነገር ግን የዓለም ፈጣሪ ከፈሮን ባልነት ለዘላለም ዓለም ነጻ አወጣን በማለት ፈጣሪን ማመስገን እንጀምራለን ማለት ነው ስለዚህ ምን ላለን ኦኬ ባንወጣ ንሮሳ በከባርነት ፈጣሪ ባያወጣ ንሮ እናለን በእሉ ሎስ ያከሩሽ በርሁ ኤታቦቴኑ ወቴኑ ሀሬ አኑ ውባኔኑ ውብኔ ባኔኑ ምሽውባዲም ሀይኑ ለፓሪዎ በምስራሂም ይነለ የእኛን አያቶች በግብፅ ምድር የወጡት የእኛ አያቶች ቅድሚ አያቶች በሙሉ እነሱን የዓለም ፈጣሪ ባያወጣቸው ኑሮ ከግብፅ ምድር ነፃ ባያወጣቸው ኑሮ እኛና ዛሬ ልጆቻችንም የልጆቻችንም የፈሮን ባሪያዎች ነበርን ለዘላ ባሪያዎች ነበርን ማለት ልክ እንደ ሌሎቹ የዓለም ህዝቦች በሙሉ ባሪያዎች ነበርን ይላል እንላለን ማለት ነው ስለዚህ አያቶቻችን ቅድሞቻችን የሚያለም ፈጣሪ በማውጣቱ ምክንያት እኛ ለዘላለም ዓለም ነፃ ወጣን ማለት ነው ስለዚህ ሁሉ እናመሳግናል ማለት ነው ለምሳሌ እኛ ከኢትዮጵያ ዛሬ ባንመጣ ኑሮ ምን አይነት ህይወት ይኖረን ነበር ማለት ነው በተለይ በአሁን ሰዓት ሰው ጭራሽ ዘር የሚባል ነገር በመግባት እያንዳንዱ ሰ ትክክል ዘሩን የመቶ መቶ ልክ እንደሚያውቀው አይነት ሁሉ አንተ የከለ ዘርንህ አንተ የከለ ዘርንህ በሚባልበት ሰዓት እኛ ደግሞ በጣም ትንሽ ስለሆን የኢትዮጵያ ውዶች ምን ያህል ችግር ይደርስብን እንደነበር ለማወቅ ቀላል ነው ማለት ነው ስለዚህ የቀሩትንም የእስራ ቅዱስ አምላክ በቶሎ ወደ ቅስ ሀገራቸው ይመልሰን እኛ ደግሞ እዚህ የመጣነው ደግሞ ከዚያ ስላወጣን ፈጣሪ ማመስገን አለብን ማለት ነው ስለዚህ ባፊሉ ኩላኑ ካካሚን ኩላኑ ንቦኒን ኩላኑ ዝኬኒን ኩላኑ ዩዲም ኤታቶራ ቶራ ምፅባ ሌኑ ልሳፔር ቤፅያት ምፅራይን ይ ማለት የፋሲካን ታሪክ እኔ ሁሉን ታሪክ አውቀዋለሁ እኔ ዋቂ ነኝ እኔ እኮ የወሬት ሊቅ ነኝ ማለት አይችልም እያንዳንዱ ሰው ታላቁ ራ ቢሆን ይህን የፋሲካ ታሪክ መተረክ አለበት ለልጆቹ መተረክ አለበት ልጆች ከለሉት ለሚስቱ መተረክ አለበት ሚስት ከለለው ለራሱ መተረክ አለበት የሚገርም ነው ስለዚህ ይህን ሁሉ ታሪክ የፋሲካ ምሽት እራሱን በራሱ ተመስገን ለዚህ ያደረስከኝ የኛው ወለጆች እኮ ከዚያ ነፃ ባይወጡ ኑሮ እኔም ዛሬ ባሪያ ነበርኩ ወደፊትም ትዳር መሰረቼ የምወልዳቸው ልጆች እነዙ እንደ ለክ እንደ ቀርሙ ባሪያ ሁነው የቀሩ ነበር ነገር ግን ያለ ፈጣሪ ሁሉ ነፃነት ስለወጣኝ አመሰግናለሁ በማለት ያ የወሬት ሊቀም ቢሆን ማንኛውም ተራም ሲሆን ፈጣሪውን ማመስገን አለበት ማለት ነው በኮል ልሳፔር በፅያት ምፅራይም ሀሬዜ ምሹባ ዘወትር ፈጣሪውን የሚያመስግን ከግብፅ ስለወጣበት ታሪክ የሚታርክ የበለጠ ብዙ ታሪክ የሚተርክ ሰው በፈጣሪ ዘንድ እጅግ በጣም የተወደደ ነው ይላል ሞገስ የሚያገኝ ነው ለምን ያንዳንዱ ሰው ከየት እንደመጣና ያንን የፈጣሪ ያደረገትን ነገር ካስታወሰ ፈጣሪ እጥፍ ይጨምሮ ይሰጠዋል ማለት ነው ነገር ግን አይ እኔ ባወጣስ ምን ምን ነበር አላ ሁሉ ነገር በጉልበቴ አረጋለሁ ችሎታ አለኝ የሚል ከሆነ ያን ሁሉ ጉልበትና ኃይል የሰጠን ፈጣሪ ስለሆነ በጉልበታችን ባለን እውቀት ሁሉ ልንመካ አንችልም ለምን ሁሉም ፈጣሪ ዘንድ የተሰጠ ሰሆነ ጉልበት ባይኖረን ከዚም ከዚህም ልንደርስ ማለት ነው ስለዚህ ያን ሁሉ የሰጠን ፈጣሪ ስለሆነ ይህንን ለፈጣሪ ፈጣሪን ብቻ እናመሰግናለን ማለት ነው ያለሱ ፈቃድ አይሆንምና ስለዚህ በሂ ሻምዳ ላወቴኑ ብላኑ ሸሎኤኻ ቢልባድ አማድ አሌኑ ልካሎቴኑ ኤላ ሸቢኮል ዶር ባዶር ኦምዲም አሌኑ በካዶች ባካዶች ባርኩ ሚያደም ሚያዳምይሄ ደግሞ በጣም ገርም ነው ይህ ማለት ከግብፅ ምድር ጀምሮ ራሱ ከአብርሃም ጀምሮ ወደ ኋላ 430 ዓመት ስናልፍ ከዚያን ጊዜ ጀምሮ ይሁድን ወይም የይሁድን ህዝብ ለማጥፋት ብዙ ጠራጦች ተነስተዋል በጣም ብዙ ራሱ እስራኤል ሀገር እንኳን ከገባን በኋላ ከ ስምንት በላይ ነገስታት ይሁድ እስራኤል ሀገር መጥቶ በጉልበት ለመግዛት ብዙ ጥረት አድርገዋል ልክ እንደ ግሪክ እንደ ሮማውያን የመሳሰሉ አይነት ቻይና ሁሉ ሳይቀር እኮ እስራኤል ሀገር መታ ግዛት አርጋለች ነገር ግን የእስራኤል ምድር የተሰጠችው ለእስራኤል ህዝብ ብቻ ስለሆነ መሬቷ ለነሱ አታበቅልም ነበር በዚህ ምክንያት እየጣሏት ሄደዋ ማለት ነው ስለዚህ ከግብፅ ከወጣንበት ጊዜ ጀምሮ በየዘመናችን በየትውልዱ ይሁዲን ለማጥፋት ብዙ ጥረት የተደርጓል ማለት ነው ነገር ግን አልተሳካላቸውም ራሱ የመጀመሪያው ቤተ መቅደስ ከፈረሰ በኋላ ለሰባ 70 አመት ምድር በነበርንበት ጊዜ አንድ ሃማን ይባል ለምሳሌ በመጽሐፈ አስቴር ውስጥ የምናገኘው ታሪክ ሁሉንም ይሁዶች በአንድ ቀን ለማጥፋት ወስነው ነበር ነገር ግን ፈጣሪ አሰጠው ያሰበው መጥፎ ነገር ሁሉ ወደ መልካም ተቀየረ ማለት ነው በዚህ አይነት መልኩ በየት ውልዱ ይሁዲን ለማጥፋት ብዙ ጥሮት የሚያደርጉ ሰዎች አሉ ነገር ግን ፈጣሪ አሳልፎ አልሰጠንም ይላል ለምን ያለም ፈጣሪ አንዴ ከመረጠን በኋላ የተለያዩ ቅጣቶችን ይቀጠጥናል እንጂ ለዘላለም አለም እንድንጠፋ አያደርገንም እርሱ ከነሱ ጅ እርሱ ብቻ ነው በማለት ነው እንግዲህ ፈጣሪ የምናመሰግነው ፈጣሪ በያድነን ኑሮ ከማንኛውም የሰው ልጅ ሊያድን አይችልም ምክንያቱም ይሁድን ማን የሚወደው ይሁድን የሚወድ ማንም ሰው የለም ማለት ነው ስለዚህ ይሁድን የሚወድ የስራ ቅዱስ አምላክ ብቻ ነው ይህን እያንዳንዱ ይሁዲ ማወቅ አለበት ሌሎቹ አለም አለም ይሁድን እወዳለ የሚሉት ለተለያየ ጥቅም ብቻ ነው ይህም እያንዳንዱ ይሁዲ ማወቅ አለበት ስለዚህ በየትውልድ በየዘመኑ የሚነሱበትን ጠላቶች በሙሉ ፈጣሪ ያስወግዳቸዋል። እርሱ በያሶግዳቸው ኑሮ እኛ ራሳችን በእስራኤል የሚለውን ስም ራሱ እዛ መቀጠል አንችልም ነበር በማለት እንግዲህ በዚህ ምሽት እናመሰግናለን ማለት ዋናው ጥያቄ ልጆች የሚጠይቁት ጥያቄ ለምን በዚህ ምሽት ብቻ የሚል ጥያቄ አለ በእርግጥኛ በየቀኑ ስለ ግብፅ ምድር እናመሳገራለን ብርካታ ማዞ ስናደርግ ትፍሌን የተለያዩ ቅዱስ ነገሮ ስናይ በሙሉ ዘኸለ ለጽያት ነው ህዚህ ላይ ሌላ ቀም የምንማረው ትምህርት አለ ምክንያቱም የወሪት ልቃውንቶች አለም መቸ ተፈጠረ የሚል ጥያቄ ያመጣሉ በዚህ ምክንያት በመስከረም አለም የተፈጠረ ወይስ ኒሳን በሚባለው በፋሲካ ነው የሚል ትምህርት ወደፊት ክኖራናል በዚያ ላይ እናብራራለን ማለት ነው ይህ ማለት እኛ የእስራኤል ልጆች ከአለም ሁሉ ህዝብ የተለየንበት በዚሁ በፋሲካ ምሽት ለይት ማለት ነው ከዛን ጊዜ ጀምሮ የእስራኤል ህዝብና ሌላው የዓለም ህዝብ የተለየበት ነው ያው ከአምሳ ቀን በኋላ ኦሪት ተቀበል ያም ሂደት ማለት ነው ከግብፅ ያለው ሂደት ስለሆነ አንድ አይነት ማለት ነው ከግብፅ ባንወጣ ያው ባሪያዎች እንቀር ነበር ማለት ነው ስለዚህ በየትውልዱ የሚነሱብንን ጠላቶች በሙሉ ፈጣሪ ስለሚከላከል ዛሬ ሁሉ በህይወት አለን ማለት ነው ስለዚህ አም ይስራኤል ሀይ በቃያ የሚባለው ነው ዚህ ነው ትልቁ ታምር ፈጣሪ ካደረገልን ትልቁ ታምር የእስራኤል ህዝብ በህይወት መኖሩ ነው ስንት አይነት በአይሁድ ህዝብ ላይ ግፍ ደርሷል ለማጥፋት ብዙ ጥረዋል ብዙ ሁሉ ማለት ነው የተለያዩ ሃይማኖቶች ሁሉ ተቋቁመው ይሁዲን ለማጥፋት ነው ምሳሌ አሁን ይሁዲን የለም ወይም ፈጣሪ እነሱን በሙሉ አስወግዷቸዋል ስለዚህ በእነሱ ፈንታ እኛ ተመርጠናል ብለው እንግዲህ ራሱ የክርስትና ሃይማኖት ራሱ የተቋቋመው ለሎቹም እንደዚሁ ማለት ነው ለምን ይሁዲ ካለ ሌላው ህዝብ ሊኖር አይችልም ማለት ነው ስለዚህ ይሁዲዎች እንግዲህ ፈጣሪ ብዙ ኃጢ ያሰርቱ ወክ እንግዲህ አይፈልጋቸውም እነሱ ከነሱ ጋር ያለው እነሱ ጋር የገባው ቀይ ኪዳን በሙሉ ተወግዷል በማለት በዚያ ፈንታ አዲስ ኪዳን የሚል መጽሐፍ አቋቋም ማለት ነው ብሉ ኪዳን የሚባለው ይላምሳሌ ፋሲካ መንደር ነው በሙሉ ደመሰሱት ማለት ነው ስለዚህ ይህ ሁሉ እራሱ በሮማውያን በዘጋቸው ሮማውያን እንግዲህ በጣም ብዙ ህጎች ታወጣለች ራሱ ኦሪትን እንኳን እንዳንማር ካልክላ ነበር ማለት ነው በእስራኤል ሀገር እሱ ብቻ የኦሪት ሊቃውንቶች ሰነሃድሪን ወይም የአይሁድ ፍርድ ቤት እንዳይኖርን ይህ ሹመት እንግዲህ በአይሁድ ፍርድ ቤት ዳኛ ለመሆን ከሙሴ ጀምሮ ለእያሱ እንደዚያ እያለ እየተዋራራ ደነበር የሚመጠው በዚ ነገር የሚሾመው ስለዚህ ያን ሁሉ የሹመት ሂደት ያቋረጠችው ሮማያን ናት ነው እንግዲህ ሁለተኛው ቤተመደስ አፈረሰች እና ክርስትናን አቋቋመች ማለት ነው የክርስትና የተቋቋመ ደግሞ ይሁድ የሚባለው መጽሐፍ በሙሉ ይሁድ የሚባለው ስም ለማጥፋት ነው ዋናው አላማው በዚህ ምክንያት ክርስትና ሮማያ ውስጥ አቋቋም አለው እንግዲህ ይም ኤሳው ማለት ነው ስለዚህ በአይሁድ ግና ስራት መሰረት ኤሳው ሶኔ ለያቆብ ይህ አላሃ ማለት ነው ስለዚህ ኤሳው ያቆብን አይወድም በዚህ ምክንያት ነው ይህን ለማስታወስ በሮማያን በ7 አመት ውስጥ አንድ የሚደረግ ባል አለ ይህም በባይሎን ታልሙድ ግማራ ወዳዘራ ምዕራፍ 11 ቁጥር ሁለት ላይ በዚ ተጽፎ ይገኛል ያም ባል የሚደረገው ይሁድዎች በቃ የሚጠፉና የማይኖሩ መሆኑና የነሱ ደግሞ ለዛ ላይ የሚኖሩ የሚል መልክት ያለው ባል ይከበራል ማለት ነው ባለፈው ጊዜ ተምረና ወደዛ ስለዚህ እነዚህ እነዚህ ሁሉ የመጡት ይሁዲን ለማጥፋት ነው ማለት ነው ስለዚህን ሁሉኛ በሂሳብ ውስጥ በማስገባት ከእነዚህ ሁሉ ጠላቶቻችን ፈጣሪ ባያድነ ኑሮ እነሱ ዘላለም አለም ያጠፉን ነበር ማለት ነው አይታችሁ እንደ እንግዲህ ሮሚያን ባቋቋሞት የክርስትና እምነት ምስሪያት ነው እንግዲህ በአለም ሁሉ ክርስቲያን የሚባለው ይሁዲን የማይወደው በዚህ ምክንያት ነው ለምን እኛ ህግ እንጠብቃለን ማለት ነው እነዚህን ሁሉ ህጎች የምንጠብቀው ፈጣሪ ስላዘዘን ነው ሮማ ያመጣችና የህግ የሚባል ነገር የለም እኛ ራሳችን ህግ እንፈጥራለን በማለት ራሳቸው በራሳቸው ህግና ስርዓት ወይም ሃይማኖት አቋቋሙ ማለት ነው ይህን ሁሉ ሂሳብ በማድረግ እኛ ፈጣሪን እናመሰግናለን ማለት ነው እነሱ እንዳሰቡት ቢሆን ኑሮ አንድም ይሁዲ እስከዛ ያለው ማለት ነው ስለዚህ እነዚህ ሁሉ በዚህ አይነት ማለት ነው እንግዲህ ሁሉ ነው በማሰብ ፈጣሪን የምናመሰግነው ከነዚህ ሁሉ አወተናል ፈላሻ ካይላ የሚባለው ሁሉ የመጣው እኮ ከክርስትና እምነት የመነጫ ነው ይህም ሮማውያን ባቋቋሙት ማለት ነው የሮማውያን ፍልስፍና ነው ማለት ነው ለምን ይሁዲ ካለ ክርስትና አይኖርም ይሁድነት ከለለ ደግሞ ክርስትና ይኖራል ማለት ነው ሁለቱ ግን አብሮ ሄደም ስለዚህ ሁሉ ከነሱ ሁሉ ፈጣሪ የሰወረን ያወጣን አምላክ የተመሰገነ ይሁን በማለት ፈጣሪን እናመሰግናለሁነን ኤሉ ኤስር ማኮስ ሼቪ አቅዱስ በርሁ ኤላመፅድን በምፅራይም ሄም ከዚያ በኋላ የዓለም ፈጣሪ ይህንን ከነዚህ ሁሉ በየትውልዱ እንደሚያድነንና ወደፊትም እንዳዳነንና ወደፊትም ከዚህ አይነት ነገሮች ሁሉ እንደሚያድነን ፈጣሪን እናመሰግናለን ማለት ነው ከዚያ በኋላ አስር አይነት መቅሰብቶች አሉ እነዚያን ሁሉ በቅደም ተከተል በመዘርዘር እንመራቸዋለን ማለት ነው ልጆቻችን እናስተለልፋለ ማለት ነው ከዚያ በኋላ ዳም ከግብፅ ካደረገልን አንዱ ውሆዎችን በሙሉ ወደ ደምነት ቀይራቸው ምክንያቱም ግብፃውያን የሚያመልኩት የአባይን ወንዝ ነው ምክንያቱም የአባይ ወንዝ ከለለ ህይወት የላቸውም እንጂ ወደ ሰማይ ዝናብ አውርድልን ብሎ አይጠይቁ አንደኛ ዝናብ የለም በግብፅ ምድር ስለዚህ የሚኖሩት ህይወታቸው ያለው በአባይ ወንዝ ነው ማለት ነው ስለዚህ የአባይን ወንዝ ልክ እንደ ፈጣሪ አድርገው ያመልኩት ነበር ስለዚህ ፈጣሪ መጀመሪያ የነሱን አማለክት ነው እንግዲህ ወደ ደምነት የቀየረው ከዚያ ጀምሮ እንግዲህ ሂደቱ የሚጀምሮው ማለት ነው ደግሞ ነው ክልለ ምን የለም ስለዚህ ይ ለይሁዲ ሲይዘው ውሃ ይሆናል እነሱ ሲይዙት ደግሞ ደም ይሆናል ማለት ነው ይህም ራሱ ከተምሮች ሁሉ አንዱ ነው ከዚያ ደግሞ ስፓርዲያ የሚባላል ጓጉንቸር እነዚህ ሁሉ ለምን ጓጉንቸር የሚለው ጥያቄ ሁሉ ወደፊት የምንማረው ለብቻው ራሱን የቻለ ፈልስፍና ለማለት ነው እነዚህ ሁሉ ለምን ኪኒም ደግሞ ነው ቅማል እነዚህ ሁሉ ለምን መሆኑ ከዚያ ደግሞ አሮ የሚባለው የተለያዩ እንስሳቶች እነዚያ ሁሉ በግብፅ ምድር ወጥተው በህዝቡ ላይ ጉዳት አድርሰዋል እዚያ ደግሞ ደቨር የሚባላል ዛሬ ልክ እንደ ኮረና እንደሚባለው ነው አንድ መቅሰፍት ሲመጣ ሁሉን ነገር ይገላል ህፃን አይል ትንሽ አዋቂ አይልም ልኮረና ግን ሲመጣ ደግሞ በእርግጥ ኮረና ይህ ማጌፋ አይደለም በእርግጥ በእስራኤል ሀገር ከዚህ ራሱ ብዙ ያደረገናል በአሜሪካ ስንት ህዝብ ያለቀ ከግማሽ ሚሊዮን በላይ ነው ያለቀ ስለዚህ የእስራኤል ህዝብ ግን በዚህ በእስራኤል ሀገር የምንገኝ ግን እንደ አሜሪካ ቢሆን ምን ያህል ጉዳት ይደርስልብን ነው ይህን ሁሉ ራሱ እናመሰግነ ፈጣሪ ነው ከዚህ ሁሉ የሰወርን አንድ በሽታ ሲመጣ እንደዚ አይደለም ስለዚህ በግብፅ ምድር እንደዚህ አይነት ልክ እንደ ኮራን አይነት ሁሉ በሽታ ነበር ስለዚህ ያ በሽታ ሲመጣ የግብፆችን እንስሳዎች በሙሉ ሲገል የይሁዱን እንስሳ ግን አልገደለም ይህም አንዱ በጣም የሚገርመው ትልዩ ነው በይሁዲ ባለቤት ውስጥ ያለ እንስሳ በሙሉ አብረው ከብቶቹ አብረው እየዋሉ አይነካቸውም ይህ ምን ማለት ነው የዓለም ፈጣሪ ምን ያህል እያንዳንዱ ነገር በዚህ ምድር ያለውን ነገር ጠልቆ እና አንዱ አንዱ ለይቶ እንደሚቀጣ የሚያስተልልፈን ማለት ነው ይህ ሀይዳቅ ወይም በሽታ የሚባለው እንዴት ሊያውቃል የይሁዲ ባለቤትና ማለት ባለቤቱ የዚህ ከብት ባለቤት ይሁዲ ነው የዚያኛው ባለቤት ደግሞ አይሁድ አይደለም ብሎ እንዴት ሊያውቅ ይችላል ፈጣሪ ካልሆነ መስተቀር እነዚህ ሁሉ ታሪኮች ለልጆቻችን የምንተርከው ታሪክ ነው ስለዚህ የአይሁድ እንስሳ አንድም አልሞተም የግብጾች ግን እንዳለ አልቋል ማለት ነው አብረው እየተሰማሩ በአንድረኛ እየተጠበቁ ማለት ነው እነዚህ ሁሉ ለልጆቻችን የምስታልፈን ነው ከዚያ ደግሞ ሽም ይባላል የሚያሳከክ ሰውነትን የሚያሳከክ በሽታ ሁሉም ሰው ሁሉም ግብፃውያን በሙሉ ማለት ነው ከዚያ በላ ደግሞ ባራድ ባራድ ደግሞ በረዶ ይባላለ በረዶ ውስጥ እሳት ጭምራለ ማለት በአንድ ላይ እሳትና ውሃ ማንነው በአንድ ላይ አይሄዱም ነገር ግን ያለ ፈጣሪ ሁለቱን አስታርቆ ለዚያ ጉዳይ ሲባል በግብፆች ላይ እና ብዙ ጉዳት እንዳደረሱ ይህን ሁሉ ለልጆቻችን እንታርካለን ማለት ነው ከዚያ ደግሞ አርቤ አንበጣ ደግሞ አንበጣ ደግሞ የሚመጠው ለመቅሰፍት እንጂ ለመልካም ነገር አይደለም ይህ ሁሉ የሚመጠው ጣዖት ህዙ ስለሚያመልክ የሰው ደም በከንቱ ስለሚገደል ብዙ ብዙ ነገሮች በዚህ አይነት ምግብ ፈጣሪ ያልፈለጋቸው ነገር ሲሆኑ አንበጣዎች ሁሉ ይመጣሉ ማለት ነው ስለዚህ በግብፅ ምድር አንበጣ በመምጣት ያንን የነበረ ሁሉ እህል እንደበላባቸው ይነግረናል ማለት ነው ከዚያ ደግሞ ሆሼህ ይሄ ደግሞ ጨለማ እንግዲህ በአንድ ሀገር ውስጥ ለአንድ ሰው ለይሁዲ ላል ሆነው ጨለማ ለይሁዲ ብርሃን የሆነበት ነው ይሁዲ ባለበት በሙሉ ብርሃን ነው በዚህ ምክንያቱም አንዱ ሰንበት በሚመጣበት ጊዜ የምንባርከው አብደላም ይባል ነገር አለ ይማለት እያንዳንዱ ይሁዲ ሁዲ ካለም ህዝቦች ሁሉ የተለየ መሆኑን የሚባርከ ነው ስለዚህ ይሁዲና ያለም ህዝብ የተለየ መሆኑን እያንዳንዱ ይሁዲ ማወቅ አለበት ማለት ነው ይሁዲና ይሁዲ ህዝብ አንድ አይደለም ማለት እንግዲህ ዛሬ ሁሉም ሰው እኩል ነው እንደሚሉት ፖለቲከኞች አይደለም ምንማረው ይሄ ፖለቲክ ሁለተኛው ሁሉም ሰው እኩል ነው የሚሉት አንደኛ ትክክል አይደለም ሁለተኛ እነሱም ያውቁታል ትክክል እንዳልሆነ ለምን ትክክል ብለው ራሱ እኩል አያስተዳድሩን የሚያዩት ያ ሰው ከእነሱ ያለው ቀረቤታ እንጂ እንደሱ እንደሱ እንደሚሉት ዲሞክራሲ ሁሉም ሰው እኩል ነው እንደሚለው አይደለም ዲሞክራሲ የሚባል የለም በአለም በእስራኤል ሀገርም የሆነ በየትኛው ዲሞክራሲ የሚባል የለም ዲክታተር ብቻ ነው ያለው ስለዚህ ይሄ ዲሞክራሲ የምትባለው ራሱ ማታለያ ናት ማለት ነው ዲሞክራሲ ብቸኛ ዲሞክራሲ ያለው በኦሪት ብቻ ነው ያለ ማለት ነው ከኦሪት ውጭ ሌላ ዲሞክራሲ የሚባል ነገር በዚህ አለም ፈጽሞ የለ ማለት ነው ስለዚህ ዲሞክራሲ አለ እያን መሞኘት የለብንም ስለዚህ እሱ ብቻ የለም ዲሞክራሲ አለ በተለባለበት ሀገር አንድ መስሪያ ቤት ጉዳይ ልታስፈጽም ስትሄድ አንተ ማንነት ጋር እንጂ አንተ ዲሞክራሲ ስላለህ አይደለም ስለዚህ ኮምቢና እንጂ ዲሞክራሲ የሚባል የለም በየተኛ ሀገር እንደዚያ ነው ማለት ነው ስለዚህ ዲሞክራሲ አለ ብለን እንዳንሞይ ማለት ነው ብቸኛ ዲሞክራሲ ያለው በኦሪት ህግነ ስና ስርዓት ነው ምክንያቱም እያንዳንዱ ሰው እየተለየ ስለሆነ አንተ ማንነትህ የአንተ ማንነት እንዳለ መጠበቅ አለብህ እኔም እንደዚው እሱም እንደዚው ያነው ዲሞክራሲ የሚባል እንጂ አንተና እኩል እኩል እንኳን ማለት ነው ስለዚህ ይህ ዲሞክራሲ የሚባል ነገር የለም የተለየ በወሬት ግን እያንዳንዱ ነገር የተለየ መሆኑን ይነግረናል ማለት ነው ስለዚ ይሁድና ይሁድ ያልሆነው ሰው አንድ አይደለም አንድ አይደለም ስለዚህ ራሱ ልክ ብርሃንና ጨለማ ማለት ነው እንዴት ነው ይሁድና ይሁድ ያልሆነው እኩል የሚሆነው እኩል አይደለም ስለዚህ ይህን የሚያውቀ ደግሞ ሁላችንም የፈጠረን ፈጣሪ ብቻ ነው ከርሱ ውጭ ማንም ሊያውቅ አይችልም ማለት ነው ስለዚህ ራሱ ያለን ፈጣሪ ሁሉም ሰው የተለየ እንዳለሆነና የእስራኤል ልጆች ከዓለም ህዝቦች በመመለየት የበኩር ልጆች ሁነው እንደተመረጡ ፈጣሪ ስለሚያውቅ እኛ ከዓለም ህዝቦች ሁሉ የተመረጥና በኩር ልጆቹ ባኒም እኛ የፈጣሪ ልጆች ብቸኛ ይሆን የእስራኤል ልጆች ብቻ ነን ማለት ነው በእርግጥ ሁሉንም የፈጠረው እሱ ነው ነገር ግን ለምን እንደመረጠን እና ለምን እነሱን እንዳልመረጣቸው ለብቻው ራሱን የቻለ ትምህርት አለው ወደፊት የምንማረው ትምህርት ይሆናል ማለት ነው ስለዚህ ሆሸህ ጨለማ ለዓለም ህዝቦች ሲሆን ሲሆን ለይሁድ ደግሞ ብርሃን ነው ዛሬም እንደዚህ ነው ለእስራ ልጆች ኦሪት የሚባል ብርሃን አለ ለዓለም ህዝቦች ደግሞ መጽሐፍ ቅዱስ የሚባል አለ መጽሐፍ ቅዱስ ማለት ጨለማ ማለት ነው ምንም ነገር የለውም እንድታወቅ እንትን የለው መመሪያ የለው ምን የለው እንዴት መደረግ እንዳለበት አይታወቅ ስለዚህ መጽሐፍ ቅዱስ ያለው ህዝብ በሙሉ ያዘው በሙሉ እንዴት በተግባር ማድረግ አይችሉም ማለት ነው ስሙ መጽሐፍ ቅዱስ ይባላል ማለት ነው በአይሁድ ግን ኦሪት ወይም ቶራ ይባላል ደግሞ ዋና ደግሞ መመሪያ ማለት ነው መመሪያው ደግሞ ኦሪት በቃል የሚባላለው ማለት ነው ስለዚህ መጽሐፍ ቅዱስ ኦሪት በቃል የላቸውም ማለት ነው ስለዚህ እንዴት አድርገው መተግበር እንኳ መፈጸም አይችሉም በእርግጥ ይህ መጽሐፍ የአይሁድ መጽሐፍ ነው እነሱ በኃይል ስለወሰዱ ነው ግን ያለ ኮድ ምን ታደርገዋለ አንድ ኮምፒውተር አንድ ሰው ሰርቆ ቢወስደው የሚገባበት ኮዱን ካላወቀው ምንም ላግ አይችልም ያስቀምጠዋል እንጂ ይህ ኮምፒውተር ነው ብሎ ከማስቀመጥ ውጭ ሌላ ማድረጋችን መጽሐፍ ቅዱስም እንደዚ ነው መጽሐፍ ቅዱስም የአይሁድን መጽሐፍ ቅዱስ ወስደው መጽሐፍ ቅዱስ ቢሉት ትርጉም የለውም መጽሐፍ ቅዱስ መመሪያ ነው ምን ማድረግ እንዳለብን ምን መደረግ እንዳለበት ነው ይህ ደግሞ ለተሰጠው ለአይሁድ ህዝብ ብቻ ነው ማለት ነው ሌላው አለም ህዝብ መጽሐፍ ቅዱስ ያሉት እራሳቸው እንጂ የዓለም ፈጣሪ ለዓለም ህዝቦች መጽሐፍ ቅዱስ አልሰጠም ማለት ነው ዘለየ ሁሉ በመረዳትና በማወቅ ለልጆቻችን የምናስተላልፍበት ምሽት ነው ማለት ነው ስለዚህ ብቻኛ ኦሬት ወይም መመሪያ ያለው ለይሁዲዎች ብቻ ነው ለዓለም ህዝቦች አንድም መመሪያ የለም ለሃይማኖቶችም የላቸው ማለት ነው ይህ ሁሉ እያንዳንዱ ሰው ማወቅ አለበት በኋላ ማካት ብኮሮት የሚባለው የመጨረሻው ቡራኬ ነው ይሄ ማለት የመጨረሻው መቅሰፍት ነው እያንዳንዱ እያንዳንዱን የእስራኤል በኩር ሲያድናቸው የግብፆችን በኩር ግን ከሰው እስከ እንስሳ ከፈሯን እስከ ትናሿ ሴት አገልጋይ ወይም ሴት ድረስ ያሉት የበኩር ልጆች በሙሉ በዚህ ምሽት ሁሉም ሊሞቱ ይችሏል ማለት ነው በይሁድ ግን ከሰው እስከ እንስሳ አንድም በኩር የሞተ የለም በዚህ ምክንያት ነው እያንዳንዱ ይሁዲ በኩር የሆነ ሁሉ በፋሲካ ምሽት የምንጾመውም በዚህ ምክንያት ነው በኩር የሆነ ሰው ይጾማል ማለት ነው ለምን ያንን ከግብፅ ምድር ከግብፅ ምድር ወላጆቻችን አያቶቻችን በነበረው ጊዜ በኩር ልጆች የእስራኤል ልጆች በኩር ልጆች አልሞቱም የግብፅ ብኩር ልጆች ናቸው የሞቱት ስለዚህ ሁሉን ሁሉ በኩር የሆነ ሁሉ ፈጣሪን ያመሰግና ማለት ነው የፋሲካ እንግዲህ ምሽት በዚህ አይነት መንገድ እናደርጋለን ማለት ነው እንግዲህ ብዙ አለው ከዚ በኋላ ደግሞ የሆ መከፈል አለ ሁሉም የበኩር ልጆች ሲሞቱ እኛ ሳንሞት በህይወት ኑረና ማለት ነው ይህን ሁሉ የሚለየው እና የሚያደርገው ፈጣሪ ይህን ሁሉ ለጆቻችን ማስተማር ማሳወቅ መተረክ አለብን ማለት ነው ስለዚህ ይሁዲና ይሁዲ ያለሆነ ህዝብ ሰማይና ምድር ነው ብርሃንና ጨለማ ማለት ነው ስለዚህ ሁሉ ካላወቅን እኛ ይሁዲዎች የሆንበትን መለያ ወይም ታግ ወይም ቁጥር ካላወቅን በምን እንለያለን የሚለውን ሁላችንም መጠየቅ ራሳችን መጠየቅ አለብን ማለት ነው ስለዚህ የዛ ትምህርት ከዚህ በቃል ስላዳመጣችን ያመሰግናለው ברוך ה' לעולם, אמן ואמן, חג שמח.